በቅዳሜ ከሰዓታችን የተለያዩ ችሎታ ያላችሁ ሰዎችን እንግዲህ በፕሮግራሙ መሃል ላይ ያመጣ ያለፉት ሳምንታት ላይ ደሳስ የሚሉ ድምጾችን ስንሰማ ነበር። ዛሬ ደግሞ ስቱዲያችን የተገኘው ጌታነህ ጸጋይ ነው። ደስ የሚሉ ሙዚቃዎችን ሊጮትልን ነው። ወደ ሙዚቃው እንሂድ። እሺ፣ አመሰግናለሁ። እንኳን ደህና መጣችሁ። ስለመጣው ደስ ብሎኛል። እሺ፣ የኤልያስ ተባባልን ሆዴ የሚለውን አብረን እንጫወታለን። ዘና በሉ። ላትኩራሪ እንደሰ ወይ ላትመኪበት ወይ አትጠሪበት ወይ አትመይበት ተይቅርብሽ ፈሪ ኋላ እንዳታፍሪበት ከሽጋው ሽንጥሽ ላይ አታሳድሪበት ሆዴ ጎራዴና ጋሻ ሆዴ ጦሩ ያባትሽ ሆዴ ጊዜ የማይሽረው ሆዴ ታሪክ ያለሽ ሆዴ ፈሪ ምን አባቱ ሆዴ ስማታ በላሽ ሆዴ ገሎ ላይ አስከብር ሆዴ ላይ ፎክርልሽ ሆዴ ገሎ ላይ አስከብር ሆዴ ላይ ፎክርልሽ ተወዳጅ ካልጠፋ ባገሩ እንደ ምርጫስ ጀግና ስመጥሩ አንቺ ማፈሪ ማያምርብሽ ጅብንዳ ያስበላሽ ቅርብሽ ተወዳጅ ካልጠፋ ባገሩ እንደ ምርጫስ ጀግና ስመጥሩ አንቺ ማፈሪ ማያምርብሽ ዳያስበላሽ ቅርብሽ ሆዴ አሞንዳና ዳሌሽ ሆዴ የማይገሰጸው ሆዴ ካልጠፋሽ በላ ሆዴ ፈሪ እንዴት ይዳብሰው ሆዴ ፈሪ ምን አባቱ ሆዴ ታዩይ ቅርብሽ ሆዴ መኳተን መባዘን ሆዴ ቀለብ ነው ትርፍሽ ሆዴ መኳተን መባዘን ሆዴ ቀለብ ነው ትርፍሽ ተወዳጅ ካልጠፋ ባገሩ እንደ ምርጫሽ ጀግና ስመጥሩ አንቺ ማፈሪ ማያምርብሽ ጅብንዳ ያስበላሽ ቅርብሽ ተወዳጅ ካልጠፋ ባገሩ እንደ ምርጫሽ ጀግና ስመጥሩ አንቺ ማፈሪ ማያምርብሽ ጅብንዳ ያስበላሽ ቅርብሽ አመሰግናለሁ። ጌታነህ እንኳን ደህና መጣ። እንኳን ደህና ተመጣ። ስለመጣ ደስ ብሎናል። እኔም ደስ ብሎኛል። ኤልያስ ተባባል ቆንጆ ሙዚቃ ነው የተጫወተልን። በራስ መንገድ ወደውታል ነው። በጣም አብረው እየተጫወቱ ነበር። አመሰግናለሁ። ቤተሰቦች እንዴት ነው? ድምጹ አሪፍ ነው። አንቺ ማፈሪ ማያምርብሽ ጅብ እንዳያስበላሽ ይቅርብሽ ተብለሻል። መልእክት ደርሶሻል። ፈሪ ጥሩ አይደል? በጣም አሪፍ ነው። ከሙዚቃዎች የምትሰራው ነገር አለ ጌታነህ? ከሙዚቃዎች የመኪና ባለሙያ ነኝ። መካኒክ ነኝ። ስለዚህ አንተ ጋር ለሚያሰሩ ሰዎች መኪና ሲያሰሩ ተጨማሪ ቦነሳቸው አንተ ትዘፍንላቸዋለህ ማለት ነው? አዎ፣ እውነት ነው። ያንጎራጉርላቸዋል። ስለዚህ ቦዲ ላይ አይደለም የምትሰራው ማለት ነው? የምትሰራው በደንብ መካኒካል ነገር ነው የምትሰራው። ምን ገጥሞ ያውቃል ማለት? እዛው ስራ ስሰራ ሙሉበት ቤት ነው የምዘፍነው እና አንዳንድ ከስተመሮች ስፒከር ምናምን ሲያዩ ይሄ ልጅ ምናምን ይላሉ። ማለት አይናገሩኝም፣ ምን ያደርጋል ይሄ ስፒከር ምናምን አይሉኝም። ግን የሆነ ቀን አንድ ከስተመሪ ድንገት የሆነ ሪከርድ አድርገህ ላክ ተብዬ ስቱዲዮ አንድ ስራ ድንገት ሪከርድ እያደረኩ በጣም ማከብረው ከስተመሪ ድንገት በሬን ከፍቶ ገባ እና በጣም ደነገጠ። ማለት እንዴት ይህንን የመሰለ ታለንት ይዘህ ከመኪና ስር ትገባለህ ምናምን ብሎኝ፣ ማለት ያ ነገር ትንሽ ሁሌም ሳስበው መጥፎ ሆኖ አይደለም ከመኪና ስር መንከባለል ምናምን፣ ግን እሱን ነገር ሳስብ ሁሌም ማለት የተሻለ ነገር ጥሩ ታለንት አለህ ምናምን ስላለኝ እሱ ነገር ተች ያደርገኛል ሁሌም። እሷን አጋጣሚ አረሳትም ከየትኛውም ጊዜ በላይ ማለት ነው። ጌታነህ በዓል መስሎ ነው የመጣው አይደለም? ያው በዓልም እየቀረበ ስለሆነ እንኳን አደረሳችሁ ሊለን ነው መሰለኝ። እንደዛም የለበሱ ቤተሰቦቻችንም አሉ። ምን አይነት ሙዚቃዎች ይመችሃል? ምን አይነት ሙዚቃዎች ላይ ነው የበለጠ ትኩረት የምታደርገው? ድምጼት ቲፒካል ነገር ነው ማለት ቱባ የሚባሉ ሙዚቃዎችን ነው ብዙ ጊዜ የሚመቸኝ ስጫወት፣ እና ባህላዊ ስራዎች ላይ ነው ብዙ ማተኩረው። ስለዚህ ባህል ትጫወትልናለህ ማለት ነው። ሌላ ሙዚቃ እንስማ። በቃ ከባህል ውጭ አንድ የማህሙድ አህመድ መልእክቱ ትንሽ ደስ የሚለኝን አንድ ስራ ልብልላችሁ። ዘና በሉ። አመሰግናለሁ። ከጠላ ካልወደደ መኖር የስሜት ዳ ነው ከበቃ እንዲያውሎ ማደር የእድሜ ጨዋታ ነው
ምንም ቢነጣጠፍ መደብ ከመከዳ አይደምቅም ያለ ፍቅር ጓዳ ሲከፋኝ እርድብን ብዬ ቢበቃኝ መኖር ተቃጥዬ ሰነኩኝ ሁሉን ነገር ጥዬ ልገስግስ ለሂደውን ግዲ ልነሳ ለያዘው መንገዴን ልጓዘው ሳላሰማ ጉዴን አንድ ያዝኖ ለጠላው ዋብሎ ወቶት መሃላው ሰው መቼ ምርሙን አይበላው አንድ ያዝኖ ለጠላው ዋብሎ ወቶት መሃላው ሰው መቼ ምርሙን አይበላው ከጠላው ገለባ ካቀፈ ያላባውን አጥቶ ካረባው ሰው ቢሄድ ምን አለ የጠላውን ጠልቶ ለመጓዝ አስር በቅሎ ቢጫን አንድ ነው መሸሻው ቤዱስ እግር መቻነሰ ደግሞ ለመሸሻው ብቸኛው ፍቅር ሰምሮለት ሲደሰት ፍቅሩ ሰምሮለት በእጁ ሲያናንቅ ባይዘለው ምነው አመሰግናለሁ። ሙዚቃ ላይ የምትሞክራት አዲስ ነገር እንዳለሽ ሰምቻለሁ ከአንዳንድ ሰዎች ምንድነው እሷ? ሙዚቃ ላይ እንትን ነው ማለት በኢንስትሩመንት የታገዙ ቪዲዮዎችን ነው መሳራው ማለት በእንደዚህ በቮካል ብቻ አይደለም መመለከው ነው የድምጻዊውን ድምጽ ቮካል ሪሙቨር በሚባል አፕሊኬሽን አውጥቼ ከዛ ሜጀር ሙዚክ ስፒድ ቼንጀር ሚል አፕሊኬሽን እንደገና እሱ ውስጥ ፕሌ አድርጌ አጫውቼ ሜጀር እየቀነስኩ እየጨመርኩ ነው የምጠቀመው። በጣም ብዙ ሰው ይጠይቀኛል እንዴት ነው የምትሰራቸው የሚወጡብህን የሚወርዱብህን ሜጀሮች እንዴት ነው የምታስተካክላቸው ስለሚሉ ይቺን ነገር እጠቀማለሁ። አንድ ቮካል ሪሙቨር የሚባል አፕሊኬሽን አለ በሱ የድምጻዊውን ድምጽ ካወጣው በኋላ ሴቭ ካረኩ በኋላ እንደገና ሙዚክ ስፒድ ቼንጀር በሚል አፕሊኬሽን ነው ሙዚቃውን ካጫወትኩ በኋላ ሜጀር እየቀነስኩ እየጨመርኩ እንጠቀመው ማለት ነው። ስለዚህ መኪና ብቻ ሳይሆን ሙዚቃም እየሰራው ነው ቴክኒካል ነገሮችን በመጠቀም በጣም ትንሽ ነገር ነው። ሶስተኛው እንስማው። ሶስተኛው የጌራ ወርቅ ነቃጥበብ ነው። በጣም ወደው ድምጻዊ ነው ጌራ ወርቅ ነቃጥበብ የአበበ ብርሃኔ ስራ ነው ግጥምና ዜማውን እና አመጣኝ መውደድሽ የሚለውን አብረን እንጫወታለን። አመጣኝ መውደድሽ አይ ሲያበር ደስ ይላል። እሺ አመጣኝ መውደድሽ አይ ሲያበር እንዳሞራ ሲያበር አይ ሲያበር ደሴ ነው ሰቆጣ ሼዋብ አመጣኝ መውደድሽ አይ ሲያበር እንዳሞራ ሲያበር አይ ሲያበር ደሴ ነው ሰቆጣ ሼዋብ አሁንም አሁንም እስኪ ላነሳሳሽ መቼም ጂያረሳሽ አሁንም አሁንም እስኪ ላነሳሳሽ መቼም ጂያረሳሽ አካል ደማማ ጸጉረ ዞማ አካል ስልሺ ተመለሺ አካል አንቺ ነይ እኔ ልምጣ ካልት ገናኙ ፍቅራ ይወጣ ሳስብሽ ምን ነው ያላሰብሽ በማን ይሆን እኔን የተካሽ ባየውሽ እኔንም ባየሽ አግንቼሽ ቁርጤን በነገርሽ መጨነቄ ላንቺስ መጠበቤ ቢቸገረኝ ባይረሳሽ ነው ልቤ ስመካበት ስኩራራበት ነበር ባንቺ ጆድቆ ልቤ እስከሚሰበር አካል ደማማ ጸጉረ ዞማ አካል ስልሺ ተመለሺ አካል አንቺ ነይ እኔ ልምጣ ካልት ገናኙ ፍቅራ ይወጣ ቦረና ነሽ ቃሎ በውርጌሳ እበራለው ላንቺ እንደ ግሪሳ ካዘንሽልኝ ካረሳሽኝማ እንደ መናሽ ሳቢ ነኝ ከራማ እንደምን ነው የሚያብከነክነው አጉል ፍቅርሽ ገና ይተከነው ወዶ መጥላትን አልተማርኩልሽም ያንቺን ባላውቅ እኔ ሳረሳሽም አካል ደማማ ጸጉረ ዞማ አካል ስልሺ ተመለሺ
አካል አንቺን እኔ ልምጣ ካልት ገናኙ ፍቅራ ይወጣ አመሰግናለሁ ጊራውክ ደስ የሚል ሙዚቃ እንደጫወትከለ በጣም ቆየት ያሉ ሙዚቃዎችን እያስተዋወስከን ነው በጣም ብዙ ትዝታ ያለበት ሰው ይኖራል በያስባለሁ በጣም ተወዳጅ ሙዚቃ አንድ ሙዚቃ ለሚያቅሰው ራሱ ማለት ሙዚቃን እየሰራ ላለ ሰው ከሱ ድምጽ ጋር ሜዶን ሙዚቃ መለየት መቻል ራሱ አንድ ትልቅ ኳሊቲ ነው በጣም ይሄ ትልቅ ነገር ነው ካንተ ድምጽ ጋር ሜዶን ሙዚቃ ለየተ መጮት መቻል ራሱን ይቻላል ትልቅ ነገር ነውና እሱ ማግኘት መቻል ወደ ራስ መንገድ መሄድ ብዙ ጊዜ ነው አሁን ሰዎች የሰዎችን ሙዚቃ እየተጫወቱ እንዲቆዩ አልመክረም በራስ በራስ ከለር በራስ ቀለም መምጣት ጥሩ ነው በሰዎች መታወቅም ጥሩ ነውና የራስህን ነገር ይዘ ደግሞ እንደምትመጣ ተስፋ እናደርጋለን የዛሬው እንዴት ነበር አይክና ለታየ ካስር ስንት ነው የምትሰጡት 11 15 ብሏል በዚህ ጋር እሱ ነው አሪፍ ሽልማት በዚህ ሃያ አንድ ለሽ ጌታነህ እንግዲህ ቅዳሜን ከሰዓታችን በጣም ብዙ ሰዎች መድረኩን እየተጠቀሙበት ነው እንደዚህ ችሎታ ያላቸው ሰዎች እየመጡ ችሎታቸውን እያካፈሉ ነው እነሱም ደግሞ የሚፈልጉበት ቦታ ላይ ለመድረስ መንገዱን እየጀመሩ ነውና ላንተ መልካም እድል እንመኝልሃለን ከመለያየታችን በፊት ግን አንድ እንደሁን ሞቅ ያለ ሙዚቃ ጋብዝ አረ ይደገ ያገር ባህል ልብስ ነው ለብሼ የመጣሁት ተመስገን ታፈሰ ሳብዬ ሚላንድ ስራ አለው ሶን ስራ ነው እኔ ሲንግል አለኝ ሰምተው ከያል ሰማክስ ተመናንተ ሁሉም ሳልሰማው አስላል ተለቀቀ መጠላይ መስለኛል መጠላይ ሽሩሚዳ ሽሩሚዳ አይሽሩሚዳ አዎ እሺ መጠላይ እንደዚህ ስለቀው ማለት ነው ሳብዬ ያንተን እንጠብቃለን ቻውታለ እሺ ጥልፍና ጥለቱ ጥልፍና ጥለቱ ባንቺ ቢያምረቱ አልኩይሳ በይቱ ሸማና ጥለቱ ሸማና ጥለቱ ባንቺ ቢያምረቱ አልኩይሳ በይቱ ሳብዬ ሳባ ጥበብ ለብሰሽ ሳብዬ ውበት ያዘነብሽው ሳብዬ ሳባ ጥበብ ለብሰሽ ሳብዬ ውበት ያዘነብሽው ሳብዬ ከዳመናው ነው ወይ ሳብዬ ጥጡን ያስነደብሽው ሳብዬ ከዳመናው ነው ወይ ሳብዬ ጥጡን ያስነደብሽው ሳብዬ ወየው ጥበበኛ ሳብዬ ስሙን ያቀለለ ሳብዬ ወየው ጥበበኛ ሳብዬ ስሙን ያቀለለ ሳብዬ አንቺን አስከትሎ ሳብዬ ሲያባዝ ተዋለ ሳብዬ አንቺን አስከትሎ ሳብዬ ሲያባዝ ተዋለ ነይ ነይ ያንጀትሽ መቀነት ነይ ነይ ሁሉን ያጠበቀው ነይ ነይ ከወገብሽ ጋር ሰ ነይ ነይ ምን አነፋፈቀው ነይ ነይ ልክ እንደ አንገትሽ ልብስ ነይ ነይ ከናን ቢን በመለ ነይ ነይ በጥበብ ያደገ ነይ ነይ መቼም ፍቅር አይጠላ በይ ነይ ነይ ልይ ዛሬ በይ ነይ ነይ ልይ ዛሬ ሰብ በይ ነይ ነይ ልይ ዛሬ ስልሽ ማረጌ ክብሬ በይ ነይ ነይ ልይ ዛሬ በይ ነይ ነይ ልይ ዛሬ በይ ነይ ነይ ልይ ዛሬ ካንቹ ነው ቁም ነገሬ በይ ነይ ነይ ልይ ዛሬ በይ ነይ ነይ ልይ ዛሬ በይ ነይ ነይ ልይ ዛሬ ካንቹ ነው ቁም ነገሬ